ሰላም ሰላም፣ እንዴት ናችሁ? ዛሬ ተመልሼ መጥቻለሁ። ዛሬ የመጣሁበት ምክንያት ምንድን ነው? እንግዲህ እዚህ ላይ ስክሪኑ ላይ እንደምታዩት የኢትዮጵያ ንግድ ባንክ በተለያዩ የስም ስህተት ወይም ዶክመንቶችን ያላሟሉትን ሊስታቸውን እያወጣ ነው። ሊስቱን በተለያየ በስምም ሊሆን ይችላል፣ እንዲሁም ደግሞ ዶክመንትም ሊሆን ይችላል ያላሟሉትን ስም ዝርዝር በእያንዳንዱ ላሉ ዲስትሪክቶች እያወጣ ነው። እሱን እየገባችሁ ስማችሁን እያያችሁ በሚመለከታችሁ ዲስትሪክት ባንኩ በሚያወጣላችሁ ዲስትሪክት እያያችሁ ስማችሁን ማስተካከል እንዳለባችሁ ነው ዛሬ የምነግራችሁ ማለት ነው። ከዛሬ በፊት እንግዲህ በጎንደር፣ በሻሸመኔ እንዲሁም በሌሎች በጅማ በተለያዩ ዲስትሪክት ላይ ስም ዝርዝራቸውን እያወጣ እንትን እያለ ነው። እኔ ደግሞ በቴሌግራም እንዲሁም በፌስቡክ ለእናንተ እያካፈልኳችሁ ነው። በዚሁ አጋጣሚ ቴሌግራም ላይ በፒዲኤፍ የሚለቀቁት አለ፣ እዛ ላይ እየገባችሁ እዩት። በዋናነት ምንድን ነው እንግዲህ እየገባችሁ ስማችሁን በማስተካከል ዶክመንታችሁን በሚወጣላችሁ መረጃም ሊሆን ይችላል ወይም የስም ስህተት ወይም ደግሞ እዛው ላይ ስለሚጠቅስ እንትኑ ላይ ሊስቱ ላይ ማለት ነው እያያችሁ ማስተካከል አለባችሁ ማለት ነው። ለምሳሌ እዚህ ላይ ማስተካከያ እንድታቀርቡ ስለማሳወቅ ይላል። ባንካችን ባወጣው መጀመሪ ባንክ ሰልጣኝ ባንክ ትሬኒ የስራ መደብ ለመወዳደር ለደብረ ማርቆስ ዲስትሪክት። አዎ ደብረ ማርቆስ ነው ይሄ። ለምሳሌ ደብረ ማርቆስ፣ ደብረ ብርሃን፣ ሌሎችንም የተመዘገባችሁና ስማችሁ ከዚህ በታች የተዘረዘራችሁ አመልካቾች ባደረግነው ማጣራት የማስታወቂያ መስፈርቱን ባለማሟላታችሁ ምክንያት ለፈተና የማትጠሩ መሆኑን እያሳወቅን የማስታወቂያ መስፈርቱን እያሟላችሁ በስህተት ወይም ሰነድ ባለማሟላታችሁ ምክንያት ቅድመ ማጣሪያውን ያላለፋችሁ አመልካቾች በሶስት የስራ ቀናት ውስጥ ደብረ ማርቆስ ዲስትሪክት ሁለተኛ ፎቅ የሰው ኃይል አስተዳደር ቢሮ በመምጣት ሰነዳችሁን ማሟላትና ማስተካከል የምችል መሆኑን እናሳውቃለን። ለማንኛውም ምንድነው አሁን እዚህ ላይ ይሄ እንግዲህ ወይ ቀኑ ላይ አልፎ ይመስልኛል፣ ግን ከዛሬ በፊት በእያንዳንዱ ለምሳሌ ዛሬ አዲስ አበባ ላይ በንፋስ ስልክ ላፍቶ እነሱ አውጥተዋል። እንግዲህ አዲስ አበባ ላይ ብዙ ቅርንጫፎች አሉ፣ ብዙ ዲስትሪክቶች አሉ። ስለዚህ በተመዘገባችሁበት ዲስትሪክት ያወጡላችኋል። ያላሟላችሁ ልክ በዚህ ደብዳቤ መሰረት ያወጡና ሊስታችሁን ያሳዩችኋል ማለት ነው። ለምሳሌ የንፋስ ስልክን አዲስ አበባ ውስጥ ካላችሁ እና በሌሎችም ለምሳሌ ሻሸመኔ፣ ደብረ ብርሃን፣ ደብረ ማርቆስ፣ ጅማ፣ ጎንደር፣ እነዚህ ሻሸመኔ፣ እነዚህ ከዛሬ በፊት ወጥተዋል። ምንድነው ከዛሬ ለምሳሌ አዲስ አበባ በቦሌ ዲስትሪክት፣ በየካ እንዲሁም በኮልፊ በተለያዩ ዲስትሪክቶች ላይ የተመዘገባችሁ መረጃውን እየተከታተላችሁ እንደዚህ ሲወጣ ሄዳችሁ ማስተካከል አለባችሁ ማለት ነው። ለምሳሌ እንትንን የነፋስ ስልክን እንይ። ለምሳሌ ይሄ ቴሌግራም ላይ ለቀቁት፣ ይሄ ቴሌግራም ላይ ለቀቁ ያለው የሻሸመኔ ኔም ሊስት ይላል። እንደዚህ ሲወጡ እኔ ቴሌግራም ላይ ይለቅላቸዋለሁ። እናንተ ቴሌግራም ፔጅን ቻናሉን ጆይን በማድረግ ቶሎ ቶሎ ሲወጣ እያያችሁ በሚመለከታችሁ በሚያወጡላችሁ ስም ሊስት መሰረት እየሄዳችሁ ማስተካከል አለባችሁ ማለት ነው። ይሄ ለምሳሌ ሻሸመኔ ነው ላይ እንደምታዩት እንደዚህ እያደረኩኝ እኔ ቴሌግራም ላይ እየለቀኩ ነው። እናንተም እየገባችሁ ሳያልፋችሁ ሶስት ቀን ነው የሚሰጧችሁ። በዛ ቀን ውስጥ እየሄዳችሁ ማስተካከል እንዳለባችሁ ለማሳወቅ ነው ዛሬ የመጣሁት። ሌላው ይሄ ለምሳሌ የጅማ ዲስትሪክት ነው። የጅማ ዲስትሪክት እዚህ ላይ እንደምታዩት የጅማ ነው። ይሄ እንደዚህ እኔ ቶሎ ቶሎ እያወጣው ቴሌግራም ላይ ለቃለሁ። እናንተ ማየት አለባችሁ። ሌሎች ሶሻል ሚዲያዎችም የፌስቡክ ላይ የሚለቁ እንትኖች አሉ፣ እዛ ላይ እየገባችሁ ማየት ትችላላችሁ ማለት ነው። ይሄ ደግሞ ንፋስ ስልክ ይላል። እዚህ ላይ ቴሌግራም ላይ እንደምታዩት ንፋስ ስልክ ስልክ ዲስትሪክት ፎር ባንኪንግ ትሬኒ አፕሊኬሽን ፕሊስ ቼክ ዮር ኤሊጂቢሊቲ ኤንድ አመንድ ዮር አፕሊኬሽን የኢትዮጵያ ንግድ ባንክ
ባንኪንግ ትሬኒ ባወጣው የሥራ ያወጣው ሥራ ላይ ተመዝግባችሁ ስህተት ያለበት አመልካቾች ስም ዝርዝራችሁን በማየት አስተካክላችሁ ይህ ፎቶ ንፋስ ስልክ ዲስትሪክት ብቻ ነው ይላል። የሌሎች ዲስትሪክቶችም እንድርሷችሁ ቴሌግራሙን ተቀላቀሉ ነው የሚለው። ስለዚህ እዚህ ላይ እንደምታዩት እዚህ ጋ ይሄ የመጀመሪያው እንትን ነው። በኢትዮጵያ ንግድ ባንክ ንፋስ ስልክ ዲስትሪክት ባንክ ትሬኒ ለመቀጠር የትምህርት ማስረጃ ያልተሟላ በመሆኑ ስማችሁ ከዚህ በታች የተዘረዘረው በአና ማርያም በሚገኘው ዲስትሪክት በመገኘት የጎደላችሁን በማየት ማስረጃችሁን በሶስት ቀናት ውስጥ እንድታስገቡ እናስታውቃለን ይላል። ስለዚህ ንፋስ ስልክ ያላችሁ ፈጥናችሁ አና ማርያም በሚገኘው ዲስትሪክት ሄዳችሁ ስማችሁን ያለውን ችግር ሄዳችሁ ኮሚኒኬት እንድታደርጉ ነው ይህንን ሀሳብ መሰጣችሁ ማለት ነው። ስለዚህ ስም ዝርዝራችሁ በታች ለቅቄላችኋለሁ። እያንዳንዱን ስማችሁን እያያችሁ ቴሌግራም ላይ ጆይን አድርጉና የተለቀቀውን እየሄዳችሁ እየገባችሁ እያያችሁ ማሟላት ያለባችሁን ነገር እንድታሟሉ ሄዳችሁ ፈጠን ብላችሁ፣ ሶስት ቀን ነው የቀረው። በዛች ሶስት ቀን ውስጥ ሄዳችሁ ማስተካከል የምትችሉትን ነገር እንድታስተካክሉ ነው የምጠይቃችሁ። እና እንግዲህ ለእናንተ ብዬ ነው። ስለዚህ በዚሁ አጋጣሚ ሳብስክራይብ ማድረጋችሁ እንዳትረሱ። ሌሎች መረጃዎችም እንደዚህ ሲደርሱ ሲወጡ ለእናንተ በኖቲፊኬሽን መልክ እንዲያሳውቃችሁ ሳብስክራይብ የምትለው አጠገብ ደወል ምልክት አለች፣ እሷን በመንካት እኔ የምለቃቸው ሌሎች ሁሌም እንደዚህ አዳዲስ ነገር ሲወጡ ለእናንተ በኖቲፊኬሽን መልክ ያሳውቃችኋል ማለት ነው። ስለዚህ እየሄዳችሁ እኔ አሁን እንግዲህ ቀጣይ አሁን ሌሎች ዲስትሪክቶችም ሲወጡ ለእናንተ በዚህ መንገድ በቴሌግራም ስም ዝርዝራችሁን እለቅላችኋለሁ ማለት ነው። እዚህ ላይ እንግዲህ እንደምታዩት ስሙ አለ። እዚህ ላይ ብዙም አይነበብም። ያው ዙም እያደረጋችሁ በስልካችሁ አውርዳችሁ ዳውንሎድ አድርጋችሁ ዙም እያደረጋችሁ በስልካችሁ ማየት ትችላላችሁ ማለት ነው። ለምሳሌ አሁን ያሸብር ንጋቱ ባዩ ይላል። ለምሳሌ በጀምረ ማለት ነው። ብዙም ያው ዙም እያደረጋችሁ ማየት ትችላላችሁ። ስለዚህ በዚህ መንገድ እያያችሁ በጣም ብዙ ሰው ነው እዚህ ጋር እንደምታዩት። እዚህ ላይ እንደምታዩት አበብ፣ ለምሳሌ አስቴር፣ አዘዘ፣ ኪነት ይላል። አበብ ዘ ኤጅ ሪኩዌርድ ይላል። አበብ ዘ ኤጅ ሪኩዌርድ፣ ይህም እንደዚያው ልጅ ብሎ ሞባይል ስልክ ቁጥር የለውም ይላል። ቢሎ ይር ኦፍ ግራጁዌሽን ሪኩዌርድ ይላል። የተለያዩ ምክንያቶች ናቸው። ቢሎ ዘ ሪኩዌርድ ሲጂፒኤ፣ ይሄ ደግሞ ከተጠየቀው ሲጂፒኤ በታች ነው ነው የሚለን። አበብ ዘ ኤጅ፣ ይህም እንደዚያው የተለያዩ ምክንያቶች አሉ ማለት ነው። እዚህ ላይ እንደምታዩት በብዙ ምክንያት ነው እንግዲህ ሊስቱን እያወጣው ያለው ማለት ነው። መረጃ ማለት ዶክመንቱ አለመሞላቱ ብቻም አይደለም። ለምሳሌ ዱፕሊኬት በድጋሚ የተመዘገቡትም እንደዚያው እያወጣ ነው ማለት ነው። እንግዲህ ሰው ስለበዛበት ስለማቀለል ቢሆን አላውቅም። እንግዲህ ይህን ሁሉ ሰው እንደዚህ አውጥቶ እንትን ማለቱ በጣም እኔ በግሌ በጣም ያሳዝናል። ይህን ሁሉ ሰው ከውድድር ውጭ ማድረግ ሄዶ ነው ብቻ እንግዲህ ምክንያቶቹ በጣም የተለያዩ ናቸው። እዚህ ላይ እንደምታዩት ኢንኮምፕሌት፣ ለምሳሌ አባቦ መርጎ ነጋሳ ይላል። እና ይሄ ደግሞ ለምሳሌ ምንድን ነው የሚለው ኢንኮምፕሌት ኤቲ የስምንተኛ ክፍል ስላላሟላ ነው የሚለው። ሌሎችም አሉ። ስለዚህ እዚህ ላይ አይታችሁ ያላሟላሁት ምንድን ነው የሚለውን አይታችሁ ሄዳችሁ ኮሚኒኬት አድርጓቸው የሚል መልእክት ነው የማስተላልፍላችሁ ማለት ነው። እዚህ ላይ ለምሳሌ ኢንኮምፕሊት ወይም ቴምፖ ሚስ ይላል። እንግዲህ ቅድም እንደነገርኳቸው የተለያዩ ምክንያቶች ናቸው። ምክንያታቸው እንግዲህ አይደ ነው ብቻ ሁሉ ሰው እንደዚህ እንትን ውጭ ማድረጋቸው
ለማንኛውም እንትናችሁ ጊዜያችሁ ያላለፈ እየሄዳችሁ ማናገር ትችላላችሁ። ኮሚኒኬሽን አድርጓችሁ ሄዳችሁ በሚወጣላችሁ ሊስት በስም ዝርዝራችሁ ያላሟላሁት ምንድን ነው የሚለውን በዚህ መንገድ እዚህ ላይ እንደምታዩት ያልተሟላሁት በስማችሁ አቅጣጫ እየሄዳችሁ ማየት ትችላላችሁ ማለት ነው። ስለዚህ ይሄን ይመስላል። እንግዲህ ሳብስክራይብ አድርጉ፣ ቴሌግራሙ ጆይን አድርጉት። ሌሎች ዲስክሪፕቶችም ሲወጡ ለእናንተ በዚህ መንገድ እንዳደርሳችሁ ሳብስክራይብ ማድረግ እንዳትረሱ። ቴሌግራም ሊንኩን አታች አስቀምጥላችኋለሁ ወይ ኮሜንት ላይ ምጽፍላችኋለሁ። እዚህ ከቪዲዮ ስር ዲስክሪፕሽን ስር ላይ አለላችሁ። ይላችሁ ጆይን ማድረግ ትችላላችሁ ቴሌግራምን ማለት ነው። ፌስቡክ ላይም እንደዚሁ ዩቲዩብ የሚል ፌስቡክ አለ። እሱ ላይ ገብታችሁ ቼክ ማድረግ ትችላላችሁ። የፌስቡክ ፔጅው ይሄን ይመስላል። እዚህ ላይ እንደምታዩት እዛ ላይ ቪዲዮ ስር ላይ ማለላችሁ ዲስክሪፕሽን ስር ላይ ገብታችሁ ማየት ትችላላችሁ። በፌስቡክ ከፈልጋችሁ በፌስቡክ አለ። ዘ ደግሞ በቴሌግራም በሁለቱም ስለምልክላችሁ እናንተ እየገባችሁ ማየት ትችላላችሁ ማለት ነው።